ዳሉ ቻይንኛን በቀላሉ ንግግር ምዕራፍ ሁለት ራስን ማስተዋወቅ አሁን የምንማረው አንድ ሰውን ለመጀመሪያ ጊዜ ሲተዋወቁት የሚጠቀሙበትን አነጋገር ነው ትርጉም እኔ 叫，叫，叫。t e r g u m metarat, w a i m mesayem s。什么？什么？什么 t e r g u m men。名字。名字。名字。t e r g u m sim。先生。 先生，先生。Targum，ato。女士，女士，女士。Targum，wezeru。小姐，小姐，小姐。Targum，wezerit。认识，认识。 ረንሽ ትርጉም መተዋወቅ ሀን ን ትርጉም በጣም ቃውሲን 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 ትርጉም ደስተኛ ዋ ማለት እኔ ማለት ነው እስቲ እኛ ማለት ምን እንደሆነ ገምቱ ከላይ እንደተማር ነው መን የሚለውን ቀጽል የምናስከትለው ብዛትን ለመግለጽ ነው ስለዚህ እኛ ለማለት ስንፈልግ መን እንላለን ማለት ነው ስማችን ዋመን ስማችንን ለመግለጽ እንዴት እንደምንችል አሁን ደግሞ እንማራለን ስሜ አበበ ነው ለማለት ወጃው አበበ እንላለን ወጃው አበበ ዋ አበበ ማለት መሰየም ወይም መጠራት ማለት ነው ስለዚህ የኔ ስም አበበ ነው እንደማለት ነው በነገራችን ላይ አንድን ሰው ጠራሁት ለማለት የምንጠቀምበት ቃልም ጃው ነው ስምህ ወይም ስምሽ ማን ነው ለማለት ደግሞ የምንጠቀምበት አረፍተ ነገር ኒ ሸመ ነው ሸመ ሚንዘ ሸማ ማለት ምን የሚለውን ጥያቄ የምንጠይቅበት ቃል ነው በነገራችን ላይ አንድ ሰው የሆነ ነገር ተናግሮ በደንብ ሳይሰማሁት ቢቀር በአማርኛ ምን ብለን እንደምንጠይቅ ሁሉ በቻይንኛም ሸማ እንላለን ማለት ደግሞ ስም ማለት ነው ስለዚህ ስምህ ማን ነው ለማለት እንላለን አሁን ደግሞ ወንድን አቶ ሴትን ደግሞ ወይዘሮ ወይም ወይዘሪት ማለትን እንልመድ ኢትዮጵያ ውስጥ ያሉትን የውጭ ሀገር ዜጎች ሚስተር ና ማዳም እያለን መጥራት የለመድን ቢሆንም ከአሁን ጀምሮ ግን ቻይናውያንን በሀገራቸው ውስጥ የሚጠቀሙበትን የአክብሮት አጠራር መልመድ አለብን አቶ ዋንግ ለማለት ዋንግ እንላለን በአማርኛ አቶ የሚለው ቃል ከሰውየው ስም በፊት ሲሆን በቻይንኛ ግን ከስሙ በኋላ ነው ስለዚህ ዋንግ እንላለን ዋንግ ማለት አቶ ማለት ነው አሁን ደግሞ ወደ ሴቶቹ ንለፍ ወይዘሮ ሊ ለማለት ሊ ሽ እንላለን እንደገና ደግሞዋለው ልይኝሽ እንላለን በአማርኛ የምትለውን ቃል ኑ ብለን ብንጽፋትም ድምጻችን ከኑ ከፊደሏ ኑ ትንሽ ይለያል እንዲያውም ኒዩ ያለን እስኪመስል ድረስ ነው የምትለውን ቃል በድምጽ የምንገልጻት ለዛም ነው ፒኒኒ ላይ ከዩ በላይ ሁለት ነጥቦች ያሉት ሌላ መገንዘብ ያለብን ነገር አለ ማለት ሴት ማለት ነው ለምሳሌ የሴቶች መጸዳጃ ቤቶች በር ላይ ትባለዋ ካራክተር ትለጠፋለች ይህም የሴቶች መጸዳጃ መሆኑን እና ከወንዶች የተለየ መሆኑን ይገልጻል ማለት ነው አሁን ደግሞ ወይዘሪት ማለትን እንማር ወይዘሪት መን ብለን አንድ ወጣት ሴትን ለመጥራት ብንፈልግ መ ሲያውጄ እንላለን 小姐 ማለት ያው ወይዘሪት ማለት ነው መንግ ሲያውጄ መንግ በቻይንኛ መተዋወቅ ለማለት ረንሽ ማለት እንችላለን ለምሳሌ እኔ አንተን አውቀሃለሁ ለማለት ወረንሽኒ ማለት እንችላለን ዋን ሽኒየ ዋን ሽኒየ በቻይና ባህል ከአንድ ሰው ጋር ሲተዋወቁ በመተዋወቆት በጣም መደሰቶትን መግለጽ አለቦት ን ማለት በጣም ማለት ነው ለምሳሌ በጣም ቆንጆ ወይም በጣም ከባድ ለማለት ን የሚለውን ቃል እንጠቀማለን ጋውሲኝ ማለት ደግሞ ደስተኛ ማለት ነው ቃው ሲ ው ሲ ማለት ረዥም ማለት ሲሆን ሲ ማለት ደግሞ መፈንጠዝ እንደማለት ነው ስለዚህ ደስታንው የምንገልጸው ወይም በጣም ለረዥም ጊዜ መፈንጠዝን የሚገልጸውን ቃል መጠቀም ስንፈልግ ጋው ሲን እንላለን ስለዚህም አንተን በመተዋወቂ ደስ ብሎኛል ለ 认识你很高兴。认识你很高兴。认识你很高兴。